بسم الله وولد ومنفس قدوس أهدو أملاك أمين سلام تنهت لن يتكبرات شو تملكات شو تشاتشن سامن تابيو يا مهيبر قرساني تيلوجين مرهاق بتجمرال بمجمرا مزيونات شون كزيانو تشوغار دياكون فك أدوال موني بمهيبر قرساني يهزمتنا يا إلكترونيكس ميديا وان ناكفل يا أورا من يادرغز أغل غلوت بك وان دمجمر وان ناكفل استاوكه የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ ቀኖናና ትውፊት የተጠበቁ ትምህርቶችን በኦሮሚኛ ቋንቋ በተለያዩ ዘዴዎች ለመመናን ለማስራጨት ቅድ ከያዘ መቆየቱን የገለጹት ዲያቆን ዶክተር መርሻለህኝ አሁን ግን ለድረገጽ አገልግሎቱ ቅድሚያ በመስጠት ወደ ስራ ገብተናል ብለዋል። የድረገጽ ንዑስ ክፍሉ አስተባባሪ ዲያቆን መዝገቡ ከፍ ያለው በበኩላቸው ያካባቢው መመናን እምነታቸውን በቋንቋቸው መማር አለመቻላቸው በቋንቋው የተዘጋጁ ሃይማኖታዊ የህትመትና የኤሌክትሮኒክስ ሚዲያ ውጤቶች አለመኖርና መመናን በሌሎች የእምነት ተቋማት መወሰድ የሚሉት ለኦሮሚኛ ድረገጽ መከፈት ምክንያት ነው ሲሉ ተናግረዋል። እነዚህን ዘርፈ ብዙ ችግሮች ለመፍታትና ያሉትን መመናን ለማጥናት የጠፉትንም ለመመለስ እንዲቻል ካውደ ምረት ስብከት በተጨማሪ በመገናኛ ብዙሃን ዘዴዎች ወደ መመናን ለመድረስ አዲስ የተዘጋጀው ማህበራዊ ድረገጽ አስተዋጽኦ ከፍተኛ ነው። በድረገጹም ትምህርት ሃይማኖት የቤተክርስቲያን ታሪክ ነገረ ቅዱሳን ስብከት ለጥያቄዎች ምላሽ መዝሙርና ኪነጥበብ የተካተቱበት ስራዎች እንደሚቀርቡ ዋና ክፍሉ ገልጿል። ወደፊትም ከድረገጽ አገልግሎቱ በተጨማሪ የህትመትና የብሮድካስት አገልግሎት ለመስጠት ማህበሩ ፕሮጀክት ቀርጾ እየተንቀሳቀሰ መሆኑን የሚዲያ ዋና ክፍል ኃላፊ ዲያቆን ዶክተር መርሻለህኝ ለዝግጅት ክፍላችን አስተዋውቀዋል። አዲሱ የኦሮምኛ ድረገጽ አገልግሎት www.eotcmk.org/afanoromo ነው። ማህበረ ቅዱሳን በለውጥ አመራርና ያበላቱን የተግባቦት ክህሎት ለማሳደግ የሁለት ቀን ስልጠና ሰጠ። የዚህን ዜና ዝርዝር ይብረው ይጥና ያቀርብልናል። ሰኔ 10 እና 11 ቀን 2006 ዓመተ ምህረት በዋናው ማዕከል ህንጻ አዳራሽ ከ25 ማዕከላት ለተውጣጡ መደበኛ አገልግሎቶችና መመራን ያቅም ማጎልበልቻ ስልጠና ተሰጥቷል። ሰልጣኙ በቆይታቸው ግንኙነት ክህሎት የመረጃ አጠቃቀምና አያያዝ እንዲሁም አባላትን ይበልጥ ለአገልግሎት ማትጋት በሚሉ መሰልጠናቸው በዋናው ማዕከል የሰው ሀብት ስራ አመራርና ጠቅላላ አገልግሎት ዋና ክፍል ኃላፊ አቶ ዳንኤል ተስፋዬ ተናግረዋል። ከዚህ በፊት የነበሩትን አገልግሎቶች በመገምገም ጠንካራና ደካማ የሆኑትን ለመለየት የተቻለ ሲሆን በተለይ ድክመቶቹ ላይ በማተኮር ክፍተቶቹን መሸፈን በሚያስችል ሁኔታ ላይ በቂ ስልጠና ተሰጥቷል። የአባላቱ የተግባቦት ክህሎት እንዲያድግና የለውጥ አመራር እንዲኖር መሰረታዊ ስልጠናዎች ወሳኝ መሆናቸውን የማህበረ ቅዱሳን ምክትል ዋና ጸሐፊ የሀገር ውስጥ ማዕከላትና የግቢ ጉባኤያት ማደራጃና ማስተባበሪያ ዋና ክፍል ኃላፊ አቶ ሰይፈ አለማየሁ ይናገራሉ። የስልጠናው መሰረታዊ ሀሳብ እንግዲህ በማዕከላት ላይ የሚገኙ መደበኛ አገልጋዮች ያለባቸውን የተወሰኑ ክፍተቶች ለማሟላትና አገልግሎቱን የበለጠ በተቀላጠፈ መንገድ ወደፊት ለማስቀጠል አገልግሎቱ ላይ የህብረተሰቡ ተደራሽነት እንዲሰፋ የነሱ የተግባቦት ክህሎት እንዲያድግ እንደገና ማህበሩ በከፍተኛ ለውጥ ሂደት ላይ ያለ ማህበር እንደመሆኑ መጠን ይሄንን ለውጥ እንዴት ማኔጅ ያደርጉታል በሚለው ዙሪያ ግንዛቤ እንዲያገኙ ለማስቻል የተዘጋጀ መርሃ ግብር ነው። ከስልጠናው ተሳታፊዎች መካከል አቶ ዘሪሁን ከበደ ስልጠናውን አስመልክቶ እንዲህ ሲል አስተያየቱ ሰጥቷል። አገልግሎትን እንዴት ማዕከል በየማዕከላችን ሁሉም በየአለበት የድርሻ መጠን እንዴት ማገልገል እንደሚችልና የበለጠ አገልግሎቱን ለማነቃቃት ብርታት ለመስጠት የታሰበ የተዘጋጀ የመነቃቂያ ስልጠና ነው።
ሌላው አይዞሮ ሹዋንግዚው መርሻም ከስልጣናው ብዙ ዕቀቱን እንደቀሰመ የጠቅሳ ይህ አይነቱ ስልጣና እስከታይ ድረስ ተጠናክሮ መቀጠል እንዳለበት ተናግራለች። ለሁለት ቀናት በተካሄደው ስልጣና 50 ሰልጣኞች መሳተፋቸውን ለማወቅ ተችሏል። ተመልካቾቻችን ለዛሬ ያቀርብላችሁ ዜናዎች እነዚህ ነበሩ። ከቀሪ መርሃ ግብሮች ጋር መልካም ቆይታ። ዘወትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 13 ቁጥር 15።